በኢትዮጵያ ወቅታዊ ጉዳዮች ላይ የምዕራባውያንን የተዛባ ዘገባን ለመመከት የአገር ውስጥ መገናኛ ብዙሃን በተደራጀ መልኩ ሊሰሩ ይገባል አሉ አርቲስት ያነጋገራቸው አስተያየት ሰጪዎች። የአስተያየት ሰጪዎቹን ሀሳብ እንደሚከተለው አሰናድተነዋል። ያሉት ሚዲያ ተቋማት በጣም ልጅና ትንንሽ ቀጫጫ ናቸው። በኢትዮጵያ ውስጥ ያሉት የመንግስት ሚዲያም ቢሆን በፕሮፌሽንም በተቋምነትም በልምድም እጅግ በጣም ትልቅ ነው የሚባል እና ትልቅ ስራ የሚሰራ አይደለም። በአጠቃላይ ኢትዮጵያ ውስጥ ያሉት የግልም ሆነ የመንግስት ሚዲያ ተቋማት በተቻለ መጠን ነፃነታቸውን ጠብቀው እድገታቸውን ከፍ አድርገው ራሳቸውን እና ማንነታቸውን በተቋምነት በጆርናሊስትነት እና ትክክለኛ ነገር በማቅረብ ራሳቸውን ማሳደግ አለባቸው። እንግዲህ ይህንን በአንድ ወን በሁለት ወን በሶስት ተቋም ቢደራጁ ያደርጋሉ የሚባል ሳይሆን አንድም ሚዲያ ራሱን በዚህ አይነት ዲስቲንጉሽና ከፍ ብሎ ታዋቂ ሊሆን ይችላል፣ በስራው እጅግ በጣም የተከበረ ሊሆን ይችላል። ሌሎቹም ተሰባስበው ቅንጅት ፈጥረው እና ተጋግዞ ሊያደርጉ ይችላሉ። ከዚህ ሁሉ በላይ ደግሞ በተቻለ መጠን ሚዲያው መረጃ ስለሚያስፈልገው ፕሮፌሽናል የሆኑ ሰዎች በየመስኩ ያሉትን ሰዎች ማሰባሰብ፣ እነሱን ማጎልበት፣ መቅጠር እና ማደራጀት አለበት። ስራው ፕሮፌሽናል ከተሰራ እርግጠኛ ነኝ ሚዲያው ተፈላጊ ነው። የ120 ሚሊዮን ህዝብ እርግጠኛ ነኝ ሚዲያውን ሊያሳድገው የሚያስችል አይነት መረጃ ካገኘ መልሶ ሚዲያውንም ሊያጎለብተው ይችላል ብዬ አስባለሁ። ምዕራቡ ዓለም ሚዲያዎች እንግዲህ እስካሁን ባለው አሰስመንት አሉታዊ ዘገባ በማሰራጨት የዓለም አቀፉ ማህበረሰብ ውዥንብር ውስጥ እንዲገባና የኢትዮጵያን ሀቅ እንዳይረዳው በርካታ አሉታዊ ዘገባዎች ሲወጡ ቆይተውበታል እና አሁን በዚህ በመድረኩም እንደተነሳው ፓናሊስቶቹም እንዳነሱት በተለይ በውጭ ዓለም ከፍተኛ ተሞክሮ ያላቸው ከኦዲየንሱም እንደተነሳው የምታስተውለው ነገር ይህንን ነው። በአንድም ይሁን በሌላ መልኩ የኢትዮጵያ ድምፅ እንዲታፈን ጥረት እየተደረገ እንደሆነ፣ እንዲታፈን ብቻ ሳይሆን አጌንስት ኢትዮጵያም የሚሰሙ ድምፆች የበለጠ ፕላትፎርም እንዲያገኙ ሲሰራ መቆየቱን የሚያሳይ ነገር ነው ያለው። ስለዚህ ይሄ አሉታዊ ነገር ዲፌንድ በማድረግ ብቻ የምትከላከለው ነገር አለመሆኑን ያየንበት ነገር ይመስለኛል። ስለዚህ ዓለም አቀፉ ወይም ደግሞ ዓለም አቀፍ ማለት ያስቸግራል፣ የምዕራቡ ዓለም ሚዲያዎች ገሚሶቹ በውዥንብሩ የጠፉ ናቸው፣ አብረው የተዋጡ ናቸው፣ ከሚፈሰው ጎርፍ ጋር አብረው የሚፈሱ ናቸው። የተወሰኑት ደግሞ አቋም ይዘው ወይም ደግሞ ቅጥረኛ ሆነው ለአጌንስት ኢትዮጵያ ለሚሰሩ ቡድኖች ያደሩ ናቸው። ስለዚህ እነሱን መጠበቅ፣ እነሱ ጋር መታከክ ብዙም ጉልበት ማባከን የሚያስፈልግ አይመስለኝም። ሌሎችም ቀጠናዎች ያሉ ሚዲያዎች አፍሪካን ቀንድ የሚዘግቡበት መንገድ የራሳቸውን ብሔራዊ ጥቅም መሰረት አድርገውና አንዳንድ ጊዜ ደግሞ ከመረጃ የተፋለሰ የግለሰቦችን ስሜትን በማጉላት ይቀርባሉ። እንግዲህ የአርቲስት ዛሬ ያቀረበልን ሰዎች በተለይ እንደነዚህ አይነት የዌስተርን ስታብሊሽድ የሆኑ ሚዲያዎችን ዲኮንስትራክት በማድረግና ፋክት ቼኪንግ ላይ በተለይም እውነታን ያልታየውን አቅጣጫ ማሳየት የሚታወቁ ሰዎች ናቸው። ጀፊ ፒርሰን፣ አን ግራልድም ፕሮፌሰሮም በተለይ የግጭት አፈታት ላይ ያላቸውን ተሞክሮ የሚያሳዩበት ነው። እንደነዚህ አይነት መድረኮች በስፋት ቢዘጋጁ አገር ቤት ያሉ መገናኛ ብዙሀን ያልታዩ አቅጣጫቸውን እንዲፈትሹና በምን መንገድ ነው ለእንደነዚህ አይነት በተለይ የኢትዮጵያን ብሔራዊ ጥቅም ችግር ውስጥ የሚከትና ሌላ ለስጋት ተጋላጭ በሚያደርግ መንገድ የመረጃ ምረዛ በሚያካሄዱ ላይ አጸፋ ለመመለስ የሚያግዝ ይመስለኛል። ባለሙያዎች ናቸው። ፕሮፌሰር አን አካዳሚሻን ነች፣ ጄፍ ደግሞ ጋዜጠኛ ነው፣ ሚዲያ ባለሙያ ነው። እነሱ ሲናገሩ እንደነበሩ ለእውነትን ወይም ደግሞ የተጎዳ ያለውን እውነት የተጓደለ ያለውን ነገር ያንን ሰርቭ ለማድረግ ያንን ለማገልገል ነው እየሰራ ነው ያለ ነው የሚሉት። ከዛ አንጻር እውነታ ላይ መሰረት አድርጎ ከመስራት አኳያ ትልቅ ትርጉም አለው። አሁን ማን ድጋፍ ያገኙ ከከሌ ከመንግስት የሚለው ነገር ስንመጣ ባያዝ መሆን ወይም ደግሞ ለአጓጉል ትርጓሜ ኢንትረስት ግጭትም ሊመጣ ይችላል። የፍላጎት ግጭት ልክ በአንጻራዊነት እውነት እየተበደለ ነው እያልን እንደሆነ ማለት ነው። እና
ከዛን ጻር እንግዲህ ይሄ እነዚህ ሰዎች በሙያቸው ያገለገሉ ያሉ ሰዎች ናቸው። ስለዚህ እነዚህ ሙያቸው ያገለገሉ ያሉ ሰዎችን ደግሞ እንዴት ነው እየሰራቸው ያለችው እነቱን ለህብረተሰቡ ለማቅረብ ለውጭም ኮሚኒቲ ለውጭም ተቋማት ስታብሊሽመንትስ እንዴት ነው እነታው መቅረብ የሚችለው የሚለውን ለማድረግ በጣም ትልቅ ጠቃሚ ነው ትልቅ ትርጉምም አለው ብዬ አስባለሁ። ሰል ፕሮግራሞች በጣም ጠቃሚ ናቸው። አንድም ሳይንሳዊ በደንብ የተሻለ ግንዛቤ ያላቸው ሰዎች በዘርፉ ላይ ጥናት ያደረጉ እንደገና ደግሞ ከሚዲያ አንጻር ጋዜጠኝነትንም ወይም የሚዲያን ስራ በተግባር እየሰሩ ያሉ ሰዎች ሊሳተፉበት ስለሆነ በጣም ጠቃሚ ነው። ትርጉም ያለው ነገርም ለመነጋገር ይረዳል። በአካዳሚክሱም በስራውም የሚያውቁት ሰዎች ስለሆኑ ማለት ነው። እንደ አይነት መሰለ ዝግጅቶች በጣም ጠቃሚ ናቸው። ግንዛቤን ለማስፋትም ይረዳል። የተለያዩ ባለድርሻ አካላት ተሳትፎ እንደማድረጋቸው ማለት ነው።